አቤት ጋሺ ምን ላሳየው እ ምን ላሳየው አይ ቤቴ ተከመረውንም ባነበብኩት ታዲያ ለምን ጠሩኝ አ አረ አልጠራው ዴ ጠራውት እንዴ ያፋጩኩ ጋሺ አሁን አፋጭቶ አልጠሩኝም እንዴ ማፋጭስ ታዲያ ተከለከለ እንዴ ማፋጭት እሺ ምንድነው ያስከው ሰባቴ ስኬት ሚስጥር ምትል በጣም አሪፍ መጻፍ አለ መቼም አሪፍ አይልካት ብታነባት ነው አይደለም አንድ ሶስቴ ሳልደግማት አልቀር አረ ኦ ስለዚህ ይሄን ያነበበ ሰው ስኬታማ ይሆናል ማለት ነው ያለምንም ጥርጥር ባንዴ ነው የሚመነጠቁት ዋው ታዲያ እንዴት ይዟል ስኬት ኑሮ እሺ አንድ የግልዮት ታሪክ አለች እሷ ያንብባታ እንዴ ይሄ ዋጋው ነው ይሄ እኮ ያንድ የመንግስት ሰራተኛ ደሞዝ እንደሆነ ታውቃለህ የመንግስ ሰራተኛ ነው እንዴ ጋሺ? አይ አይደለም እንደው ለጨዋታ እንዴ መጫወት አይቻለም እንዴ? እንዴ? ኧረ ቦሎ እንባና ላብ ከስንታየው ደግፌ ይሄ ጋዜጠኛው ነው እንዴ? ያቁታል እንዴ? እንዴት ያለ አሳዛኝ ታሪክ ነው ያለው? ወይኔ ወንድ ልጅ አይፈተን መናኛ ጋዜጠኛ እኮ ነው አንድ ሚረባ ዜና እንኳን ሰርቶ ያቀም እንባና ላብ ይኸውልህ ራሱ ራሱ አይስብም አንባቢን ይገፋል ታው ጋሽ ቢያነቡት እንደሱ አይሉ አራን ያላነብም ደሞ ብዬ የስንታየው ደግፈን መጻፍ ላንብም እንዴ እሺ ሌላ መጻፍ ልስጦታ ነገርኩ እኮ ቤቴ ተከመረውንም አላነበብኩትም ዝም ብለው ነው እንዲያደከሙኝ ጋሽ ስራ እኮ ነው ያስኩት ጋሽ ምን አስሬ ጋሽ ጋሽ ይለኛል ያን ያህል አርጅቻለሁ እንዴ ምን አሉን ጋሽ ዝም ብለው ጥራ ለን ወይ ለንባባ ልንተዋወቃለን ወይ ሰዓታችን ላይ ያለን ግን እውነት እንተዋወቅ ሄሎ ማዬ እንቲ ሄሎ አንማዬ እንዴት ነሽ ልጄ ሰላም ነው እናቴ ዋትስአፕ ዋትስአፕ ጉድ ጉድ ደህና ነሽ እንዴ አለሁልሽ ማዬ ሰላም ነው አቤት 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 አሜሪካ እኮ ነው ያለሁት እንዴት ነው አሜሪካ ይኸውልሽ አሁን በለተሰንበት እሁድን በኢቢኤስ እነዚህ ማን ናቸው ባልና ሚስቶች የሚጠያየቁበት እንተዋወቃለን አዎ እማዬ ቁጭ ብለን ቡናችን አቀርበ ቤት ያክልልሻል መቼም ተለበጅን እዚህ ያለ ተለበጅን ቤት ያክላል በምንድን ነው የምታዩ በምን መሰለሽ የምናየው ራኩ ይባላል ራኩ አይደለም ራኩ ሮኩ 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 የሚባል ከቴሌቪዥን ጋር የሚሰኩት አለ አንድ ነገር ትንሽ እየመሰኪያ ናት ሮኩ ቲቪ ካላቸው በሱ ማየት ይቻላል ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ ይገርምሻል ምንድነው በቴክኖሎጂ አማዬ በጣም ደስ ይላል ፋየር ደግሞ ይባላል ፋየር ቲቪ እሱንም የሚቀጥታ እሱ ካለ ቀጥታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ መተን ወይ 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 ይወልሽ ደወለች ሪያና ይሄድል አንቺ ምንም ታዲያ አንድ ላይ ነው አምናው እንዴ ከዚህ በኋላ እየተደዋወልን አንድ ላይ እናያለን አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን እናያው ከዚህ በኋላ አረ በጣም ደስ ይላል ማዬ አዎ እድሜ ለቴክኖሎጂ ቀጥታ በነጻ በቴሌቪዥን እንዲፏ አብሎ እናያለን ልጄ እንኳን ደስ ያላችሁ ኢቢኤስ ባዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር ኢቢኤስ ቲቪ ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን iOS ስልኮ ፕሮግራሞቻችንን ይከታተሉ በዌብሳይታችን ebstv.tv ብለው ይጻፉና በስተቀኝ የሚያገኙትን ኢቢኤስ ላይቭ የሚለውን ይምረጡ ከዚያም በቀጥታ ፕሮግራሞቻችንን መከታተል ይችላሉ በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል ኢቢኤስ ቲቪ ሩቴ ሄሩቲ ምንድን ነው ምን ሆነሽ ነው ምንድን ነው ሀዘን ለቅሶ ነው መርዶ ነው አንኩም አንተ ደሞ ተረጋጋ እንዴ ምን እንዴት ምን ማለንኩም እንዲሆንሽ
من كبيت دوالون دي أبا يمنو عرفه ما نو دكما من هنا من هنا لو أنت بيت سبوتش ليم تمرت إيش من هنا شنو تاري عن شين دزيم شو أنا هنا مصاف جمر لي تاريخ وسازنوي نوبك أنا بزي مصاف نو يولو لك صور نواي تا ما شيء وايلك يا هنا من كرش كسرة دك مطمي مت أباليشن فجأة قبلشين دمك قبل مصاف في زشي يالك إيش تبكي ناليشن كرتا بس يني كو بيرول جو تشيزوتي أنا ببوسي عليك سويتشي من يهون دزي يمياس لك ساتشو بيندك أنت ما مبب جمر يهون كم نمرس عليك سنوال بتام تسازين يالش بتام بتام نو تسازين نوراتشن ساس لك سكرتونو مصحف قستش يانا ببش متالك شو تو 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 بس يي تو قفات الناقر تو يا غازيتنيون هيوات أنت سلم ما تاقونو بس يي غازيتنيون كويس ايه مصحف كرمو يمتا مصحف ميازور عند ازواري كالغزا بلو سيچقچقاي نبر انديو يان هولو بر اوتچي غزاو انداتي ها اوس لانتم غزچي لالو غورسي اوستنا بنات جبرو بس ديت اندمي اساس كزي بلا مياسلقس نغر الله كزي بلا مياسلقس نغر الله اهون مياسلقس نغر طفتو نو مصحف تغزتو ميلقسو مين بيون نو اهون هي بقى شي بقى تو ويك توني لبيرو سوتش ساتاچوالو بديل تو بقى ني يصافو نغر منالبات انتن كاغزه كتقمه تماربت الله بيي ني غزاول من دنا ماني كزي نو دي بمارو ايه نو دي ني مياستبري اسو كاني بلطو نو دي ني كسو ممارو ني بلط اتبلط بمنا قالو ني صفا لايو ها هي نورو يزوي نو نورو يزوي ني تدار لجوج ما صادق يا غريتو ني تايزوي نو انجي ني لصف بل ني كزي يتشاله يبلطا نغر الصفم دي انغدي ني صفا لايو اسايشالو اسايشالو እንዴት አይነት ድንቅ መጽሐፍ እንደምጽፍ አሳይሻለሁ ምንድነው ሆሆ ሆሆ ምንድነው ደህ ሆሆ አትበይ ጽፋለሁ ለምረም አልጽፈው ሆሆ ሆሆ መጽሐፍ እንዴ እኔ እኮ ህይወት ወጥራ ይዛይ ነው እንጂ እኮ መጽሐፍ እኮ ድርሰት እኮ እኔ የግል ስጦታዬ እኮ ነው አንዴ ቁጭ ብለ ነው ግዜ ስለሌለ አንዴ ቁጭ ብል በየሳምንቱ አንዳንድ መጽሐፍ ማውጣት ይችላል እኔ የሚቸግረኝ ርዕስ ነው ርዕስ ነው የሚቸግረኝ እንዳየው ደግሞ የኛ ሰው በጣም ችግር የሞላበት ታሪክ ይወዳል ለዛ አይደል እንዴ አንድ መጽሐፍ ሁለት ሰው ተረጎመልን አታስተውስም ምንዱባን መከረኞቹ እስቲ ተስፈኞቹ ደስተኞቹ ቢሆን ማን ይተረጉምልና ያው የኔ ህይወት ደግሞ እንዳለ በመከራ የተሞላ ነው እኔ እኮ አንዱ ምንዱብ ነኝ ማስተው ስለማልፈልግ ነው እንጂ እኔ ያሳለፍኩትን እዚች ምድር ላይ ማንንም ሰው ደግሞ እንዳየው አልፈልግም ትክክለ ወንድ ልጅ ብቻው ነው የሚያለቅሰው ማን ምንድነው ስለምን ነው የሀገሪቱን ስንክሳር ለመቅረፍ ለት ተቀን ከላይታችን የምትማሰነው ዳምባቢያን የዚህ መነሻ መጽሐፍ መነሻ ታሪክ ነዚህን አንኳር ጥያቄዎች ያነሳል ዳምባቢያን መልካም ነባብ በስንቱ ፍቅጣ وي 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 وي
መሰናክል መሰናክል የህይወቴ መሰናክል የህይወቴ መሰናክል የህይወቴ እርምጃ መሰናክል ይሄን ረዘም መሰናክል እርምጃ መሰናክል የኔ መሰናክልና የሀገሬ ጉዞ የእርምጃ መሰናክል የህይወቴ እርምጃ እርምጃ ህይወቴና የኢትዮጵያ እርምጃ ህይወቴና የኢትዮጵያ እርምጃ እህ የጃኑ የመጻፍ አይደለም እንዴ ህይወቴና የኢትዮጵያ እርምጃ ይሁን እንዳለ ራሱ ተይዟል እኮ እኔ ደግሞ ራስ ነው የሚቸግረኝ ግዴ ለም ይሄን ችግሬ ራሱ ወደፊት ጽፈዋል እንዴ ያልቶ ይሄ እንግዲህ በንባ የሚያራጨው ታሪኬ መነሻው የሚጀምረው ከልጅነቴ ነው መቼም በሰላም በስንቱ አልተባልኩ ሄሎ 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 አባ እንዴ ነህ እ ደ በስንቱ ነኝ ማን ልበል አባ ሚልሃል እንዴ አንተ ደሞ በስንቱ ነኝ የቱ በስንቱ ልጅ ነኛ አዎ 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 ደና ነኝ ደና ነኝ ደና ነች ሁላችንም ደና ናቸው አሜን አሜን አሃ እንዴ ቆይ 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 እኔ አይደለሁ ደወልኩት ቆይ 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 አባ እንዴ ፈልገህ ነው እንደው ላስቸግርህ ነገ አዲስ አበባ መምጣት ትችላለህ አብራችሁ ከመይጋብት መጡ ለችግር ነው በጣም ለአስቸኳይ ችግር ፈልጋችሁ ነው ችግር ችግር የምን ችግር ነው ችግር ስትመጣ በስልክ አይሆንም ስትመጣ ነግራችኋለሁ እባክ አደራ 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 ላስቸግር እሺ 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 ደና ደና ደረጃ ከፈረሱ አፍ ይባላል እሺ እነሱን ጠይቃለሁ መረጃ ከእናትና አባት ከወላጅ ከጓደኛ ነባ አለ አይደል ነይ ነባ የሰው ቀዘባ እሺ ሙሉቅ ሙሉቀን ይያዝ እነኛም ይያዝ አለቀ ያንዳንዱን ጥብስቅ ያለ መረጃ አጠናቅሬ ምን ይመስል መድብላ ወጣና ይሄን ህዝብ እንባ በንባ ነው ማራጭ እንባ በንባ ስራ አውጣ እንዴ ቆይ እንማከር እንጂ እንዴ እያለቀስን ነው መንገባው እንዴት ነው ምን ሆነ አውቀ ነው ሲነግረን እዛው ቤት ውስጥ እናለቅሳለን እንዴ ታዲያ ዝም ተብሎ ይገባል እንዴ ከዛ ድረስ መተን እንዴ ለክሶ ነውም አላለንም እኮ እንዴ ምናልባት ሌላ ነገር ችግሮት ሊሆን ይችላል ቆይ ምን ብሎ ነው የደወለልህ እስቲ በትክክል አስረዳ አንቺ ሴትዮ ስንት ጊዜ ነገርኩሽ ለችግር ነው የጠራኋችሁ ነው ያለው በቃ ታዲያ ምን ቢቸግረው ነው የጠራን እንዴ ያለ አንድ ነገርማ ከዛ ድረስ አልጠራንም ምን አውቃለሁ እኔ ምናልባት ከሚስቱም ተለያይቶ ሊሆን ይችላል ባለፈው ስመጣም እኮ ብዙም ሰላም አልነበራቸውም ታዲያ እኛን ለሽምግልና ይሆን የጠራ አይ አይ አይመስለኝም በስንቱ ገንዘብ ቸግሮት ነው የጠራ ተፋተው ነው ምልሽ አንቺ ሴትዮ እንዴ እንዴት ይፋታሉ እንዴ አይፋቱም ነበስተው ነው እና በስንቱ አይፋቱም እንዴት ይፋታሉ እንዴ ባለፈው ስመጣ እንኳን ሰላም አልነበሩም ተፋተው ነው በቃ ገንዘብ ሲቸግረው ፈታው ይላል ።
ሞቲ ሪል ስቴት በዲኤምቪ ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ ዓለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሉታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካለዎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረብ፣ በላቀ ታማኝነትና በአቀኝነት አገልግሎት መስጠት፣ ሁልጊዜም ዘመናዊ አጀንዳ አዲስ ሐሳቦች ማፍለቁ ልዩና ተመራጭ። አቤት አቤት አቤት! ኦ ግቡ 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 ግባ ግባ ግቡ። እንኳን መጣችሁ። ተቀመጡ እንጂ ተቀመጡ። ይታረቁ። ለይቱለት። አይ በጤናው ማን እንደ አልተንቀጨቀጨ ማነው? ይሆን አልኩ። ወይ ልጄ ምን አገኘብኝ ልጄ? ክርስቲያን አሁን አታልቅሽ። እንዴ ቁጭ በሉ እንጂ። ኧረ ተቀመጡ ተቀመጡ። በቃ ተቀመጡ። ግቡ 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 እንጂ። ጎሽ እንኳን መጣችሁ። እሺ እንዴ ሄሮትስ ሄደች? ሄደች ልጆቹን ይዛ ሄደች። ልጆቹን ይዛበት ሄዳለች ማለት ነው አላልኩ? አይ ቆየሽ ከሄደች? አቆየች ቆየች። እኔ የጻፍኩ ስለነበረ እንዳይረብሹኝ ልጆቹን ይዛ አያታቸው ጋር ሄዳ ነው። ቆይ በስንቱ ምንድነው የምትጽፈው? አመመ እንዴ? አይ አላመመኝም። አላመም ዝም ብዬ የህይወት ታሪኬን ልጻፍ ብዬ ነው። እንዴ ኑዛዜ ነው እንዴ ልጄ? በጣም ነው እንዴ አመመ? አይ አራ አላመመኝም አላመመኝም። ከሄሮትስ ጋር ተለያያችሁ እንዴ? ለምን እንለያያለን? ለቅሶ ነው? የምን ለቅሶ? የለም። እና ከዛ ድረስ ለምን ጠራህን? ቆይ በሌሊት ለችግር ትፈልጋላችሁ ብለ ያስጥራ ለምንድነው? ከሰራ ባረሩ እንዴ? አረ አልተባረርኩም። ለምንድነው የምባረረው? ምን መሰላችሁ፣ ስለኔ እንድትነግሩኝ እኮ ነው። የህይወት ታሪኬን እየጻፍኩ ነው። ምን የምጻፍ የህይወት ታሪክ አለህና ነው? እሺ ሞስኮቭ ሄደሃል? የፈረደበት መስኮ። ዝም በያቺ፣ ስለማታውቂው ሀገር አትቀባጥሪ። እሺ አሁን ስለምን ታሪክ ነው እንድንነግረ የምትፈልገው? ስለኔ ነው። ስለኔ ህይወት ታሪክ። ስለኔ ስለ እናንተ እኔን ስታሳድጉ ስለደረሰባችሁ አበሳ፣ መከራ አለ አይደል? ይሄ ችግር። ለምሳሌ እስቲ ከስሜ እንነሳ። ማን ነው በስንቱ ያለኝ? ለምንድን ነው በስንቱ ያላችሁ? በስንቱ ልናደድ፣ በስንቱ ልንገብገብ፣ በስንቱ ልቃጠል፣ ይሄ ሰማይ የተደፋባችሁ እስኪመስል ድረስ ቅስማችሁን አንገታችሁን ያስደፋችሁን መራራ ታሪክ ነው እንድትነግሩኝ የፈለኩት። ለምሳሌ ማን ነው መጀመሪያ በስንቱ የሚለውን ቃል ያወጣው? ማን ነው በስንቱ ያልኩ? ማን ነኝ? ቆይ ቆይ ማያጅልኝ ያጅልኝ። ቆይ ጥሩ መጣችሁልኛል። ስለሚያስፈልግ ነው ኢንኬዝ ቢያስፈልገን እንድንጠቀምባት ነው። የትን እንጉርጉሮ ነገር ማጀበያ ሙዚቃ ያስፈልገናል። ዝም ብሎ አይሆንም። አዘጋጅቼ እኮ ነው የጠበኩት። ተናገር እያልኩ ዝም ትላለህ። ይቅርታ ይቅርታ አለው። ቅድም ስሰማው ነበር። እሺ ሂጂ ሂጂማ ሂጂ ጀምር። አንተ ልትወለድ አንድ ሳምንት ሲቀር ደስ ይለኛል። መቼም ዶሚላስ የሚቀመስ እንኳን አልነበረም ቤታችን ውስጥ። ሰይነት እሰይ። አይ መቼም የፈጣሪ ስራው ድንቅ ነው። አባቴ የደረጃ እድገት አግኝቶ ኖሮ ወደ ደሞዝ ጭማሪ ተለቀቀል። ድንቅ ነው የደረጃ እድገት። ምን ያደርጋል? እሺ መጀመሪያ መሬቱ አይደለም ቤት ሸጠው? አይ እሱ በኋላ ነው። የአባቴ ውርስ መሬት ነበረ። ደህና ዋጋ ሳገኝ ሸጥኩት። እዛማ ቤቱ ህልበህል ሆነ። አክስት ድንቅነሽ ራሷ እኔ መሰ
ለብሳል አልጋ ልብስ በእጇ ሰርታ መጣችልኝ እስከዛሬ ድረስ ራሱ እንጠቀመዋለን እኮ ማጣት አይደል እስከዛሬ የሚያስጠቀማችሁ አይ እንደ በእጇ ሰርታ ስለመጣችልን አልጋ ልብሱን ስለምንወደው ነው እንጂ ቤቱ ሙሉ አልጋ ልብስ ሞልቶ የለም ቆምሳጥኑ ሙሉ እኮ አልጋ ልብስ ነው ቸግሮን አይደለም እሺ ስወለድስ አንቺ በጣም ተሰቃይሽ አይደልማ በሞትና በህይወት መሐከል እኔን ለመውለድ አይደል አንዱ ምረጪ ፈርም ተባልከ አንተ ወይ ከሷ ወይ ከልጅ አልተባልከ በርግጥ ማማት ሲባል በጣም ነበር ምፈራ በፍርሃት ለሞት ነበር ምደርሰው ወይ ፈራሽ አልቀረም አይ ያንተ ግዜ እንደው ሶስት ደቂቃ ማልፈጀብኝ ያ አጥሩ ወፍሳት ሰማይ ሹልክ ከብለህ ነው ወጣ እኮ ሹልክ ብዬ ሰውጣ ድፍት ብዬ ሞትኩ ብቻ ተሰቃየሽና በኋላ እኔ ለማሳደግ ለማስተማም አበሳችሁን አያችሁ ይኸውልህ እኔ የምመኘው ወንድ ልጅ ነበረ ወደ ጥቅልቅ አርጋው ምቶ ሲያስታቅፉ ወንድ ልጅ ከዛ አይ አምላክ እንደው በስም ቱኖ ምታስደስተኝ ይየስ አባቴ ቸለቀም ማደረገና በስንቱ በቃ በቃ ይሄው ነው እኔን ስትወልዱ ስታሳድጉ ምንም አበሳል ገጠማችሁ ይሄው ነው እንዴ መስጋና አቀረብኩኝ ለአምላኬ ይያልኩ የምን ችግር ነው የምታወራው አሁን በስንቱ የሚባል ስም ከመስጋና ነው የመጣው ብልማን ያምነኛል እስቲ አንተ ፍረደኝ በስንቱ ለመስጋና ነው ለምሬት ነው የሚቀርበው እንኳን ያሰብኩት የስም አወጣጤ እንኳን መከራ የበዛበት ነው ብዬ ለመጀመር አንጀት ለመብላት ነበር ያሰብኩት ይኸው ሲባክ ምን ይመስለ ምን ይመስለ የሐዘን እድል ሲያመልጠኝ ተመልከት ግን አሁን ሳስበው የኔ ሐዘን የኔ አሳዛኝ ታሪክ የሚጀምረው ካስተዳደገ ይመስለኛል እሺ እሺ አባ ሌላው ይቅር ሌላው ይቅር እንደው ስታሳድገኝ አንተ እንዴት ነው ያሳደከኝ እየገረፍክ አይደል እየቀጠቀጥከኝ በበርበሬ እያጠንክ አይደል ያሳደከኝ አራሱ ጫፈንም ነክቶ ያቀም እማ ተይ በቃ አንቺ እኮ ያንቺ ነገር በቃ አባ አንተ ቀጥል ቀጥል አይ ቀጥል አንተ ግባ እኔ በመጀመሪያ ልጅ በግርፋ ይመለሳል በያላው አንተም በዛን ጊዜ ትጉ ታታሪ ልጅ ነበርክ ታዛዥ ነበርክ ለምን ብዬ መታህ እና አልገረፍከኝም አረ ተው አባ አስታውስ ገርፈኛል ተውግድ የለም እኔ እጄን አንስቼብኝ ማለት ያሳዝና ለምትወዱኝ ይመስለኝ ነበር ሰው እንዴት ልጁን በስነ ስርዓት ቀጥቶ ገርፎ በርበሬ አጥኖ እንዴት ያሳድግ ምን ምሉት ልጅ ማሳደግ ነው አሁን እኔ ከእናንተ ምንድነው መማር ሰው ልጁን ቀጥቅጦ ረግጦ በርበሬ አጥኖ ጥሩ ምግባር እንዲኖረው አደርጋል ነብዩም ባያችሁ አንድ ሰውነት የለም አባቱ ቀጥቅጦት እየቆነጠጠ በእንትን እየጠበሰ ያሳደገው አንድ ገላ የለው አሁን ነብዩም ማይጻፋት መስማ ማን ነው ነብዩ አታቀውም አባዬ አንተ አታቀውም እና በቃ ምንም አልመታኝም አልገረፍከኝም ምን ይህን መታል ያን የምታሳዝን ጎበዝ ታታሪ ታዛዥ ልጅ ነበርክ እንዳውም እኮ አሁን መጠጣልክ እንጂ እንደው ድምፅ ሻልክ መታሳሳል ልጅ ነበርክ አይ ድምብሽብሽ ምንም ድምብሽብሽ ያር መድቦሽቦሹ ቀርቶብኝ እንደው ትንሽ ሰው ገረፍ ያረጋል በቃ እሺ እኔ ሳድግ ምንም አልተቸገራችሁም አልተራብንም ምላስ የሚቀመስ አላጣንም አልተጎሳቆልንም አባቴ ከሰው በላይ ሆኝ ብሎ መርቆኝ ነው በርግጥ እንደው ከሰው አልብለጥ እንጂ ከሰው እንኳን አንሻል በቃ ይሄው ነው ታሪኩ ተነሱ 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 ውጡ ከመሸ ትራንስፖርት አታገኙ ውጡ ለዚህ ነው ተራን ለችግር ነው የጠራው ምንድነው የቸገረ ችግር ነው የቸገረኝ አባ ይሄንስቲ አሁን እነሱ እንዳሉት እኔ በድሎት ያደግኩ ድምቡሽቡሽ ሻልኩ መስላለሁ ችግርና መከራ ባጠገበ ካላለፈ ታዲያ ይሄ ሲያዩኝ ሆድ የሚያስብስ ፍቴ ከየት መጣ ምናልባት ይሄ የዓለም የደስታ ህይወት የጥፋቱ የጀመረው ዩኒቨርሲቲ ሆን እንዴ አው ዩኒቨርሲቲ አሳለፍኩት መከራ አሁን ድረስም ባይ ይመጣል እኔኮ መጻፊን ዝም ብዬ ከልጅነቴ ልጀምር ለህፃናት መማሪያ ይሆናል ብዬ እንጂ እኔ ዩኒቨርሲቲ ታሪኬን በጽፈውኮ ሁለት ቅጽ ይወጣዋል ዩኒቨርሲቲ አንድ ዩኒቨርሲቲ ሁለት
ትንሽ ብራንች መሰለ አይደለም ቁጥር 1 ቁጥር 2 እንደሚባለው ዩኒቨርሲቲዎቼ አለቀ አንተ እሱን ደሞ ያቆርክ ይዞታል ማክሲም ጎርኪ ዩኒቨርሲቲዎቼ የሚልኳል ይውል እኔ ራስ ይቸግረኛል አላልኩ ግዴለ ዩኒቨርሲቲ ይሏል ግባ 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 ነባ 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 ዲበሴ በሰላም ቁጭ በል ና ሰላም ሰላም ምንድነው ቁጭ በል እሰይ ነባ በጣም ለጠብቀ ጉዳይ ነው ፈለኩ እንደነገርኩ ትዝ ይላል እንዴ የካምፓስ ህይወታችን ቀላል ተሰውሷል እንዴ በሚገባ ጎሽ በጣም ጥሩ ጠብቀኛ እንዴ የተሟላ እንዳደረገው ሄድ ጀምር ምንም እንዴ ምንም እኔ የመርዶ ማጀቢያ ሙዚቃ አጥፋልኝ እንጂ እንዴ ይሆን አሪፍ ጨዋታ አምጥተህ ታስጠፋብኛል እንዴ አላነኝ ሙዚቃ እንደተባብየ ነው እሺ ይቅር በቃ ይቅር ሄድ እሺ የካምፓስ ላይፋችንን ታስታውሰዋለህ በየቀኑ ነው አማስታውሰው እነ ሰብለ እነ ሳምሪ ያቺ ደሞ ጸጉሯን ፓንክ የምትቆረጠው አለች እነ አይደለም ስለነሱ አይደለም ስለኔ እኔን ታስተውሰኛለ እንዴ ለምን አስተውሳለ ለምን አታስተውሰኝ በየቀኑ አይደል እንዴ ምን እንገናኘው ሰውን ሳትረሳው እንዴ ነው የምታስተውሰው እንዴ ነው የምትፈላሰፈው አንተና እንጂ ግራ ምታጋባኝ በሴ እሺ ምንድነው የጠራኝ ጉዳይ ምንድነው ምንድነው ሰላም አይደለም የሆነ የተፈጠረ ችግር አለ ቤት ምንም የተፈጠረ ችግር የለም እሺ ምንድነው ታዲያ ብርቱ ጉዳይ ነው የፈለኩት እሺ እስቲ ካምፓስ ውስጥ እንዴት አይነት ልጅ ነበርኩ በቃ ምበላው ያጣው ምለብሰው ያጣው የገረጣው ችግር የተጫነኝ አይደል ለነባ ንገረኝ ግድ የለው ፈልጌው ነው ቆይ ስለኔ ስላለፈ ህይወቴ ለመሳለቅ ፈልገን ይጥራል አይደለም ይሄ ነው ምክንያት አይደለም ስለኔ እኮ ነው ስለኔ ነው እኮ ያወራ ያለው አይደል ስለኔ ነው የጠየቅኩ እኮ ስለኔ ስላንተ አይደለም ስለኔ እንድትነግረኝ አንተ ነው የጠየቅኩ እሺ እሺ አንተ ስለኔ እንድትነግረኝ ነው የፈለኩ እሺ በቃ ምንድነው መሰለ እንዴት አይነት ችጋራም ምን ያህል ከሰው በታች ሆንኩ የተቦሳቆልኩ ምን ያህል ችጋራም ልጅ እንደነበርኩ ንገረኝ ማንተ በሴ ህዝቡ ሁሉ ካንተ አልነበር እንዴ ብድር የሚጠይቀው የልጅ ሀብታም ዘናጩ ምንድነው ይሄ ድንቡሽሽ እንዳትለኝ አይ ድንቡሽሽ አልነበርከው ቆይ ለትልቅ ሰው ድንቡሽሽ ይባላል እኔ ምን አውቃለሁ አይ ድንቡሽሽ አልነበርከም ግን በሴ ብቻ ይሁንች አለባበስ ብርጭቆ በሴ ቀያንን አለባበስ እየለበስክ ዊል ስሚዝ ተብለ ነበር ወይ በሴ እኔ ራሱ ግቢ ውስጥ የስሚስ ጓደኛ ምናምን እየተባለ ተከብሬ አልነበር እንዴ ምኖር አረ በሴ እንዴ አንተ ይኸው አሁን እኮ ትዳር ኑሮ ልጆች ምናምን ያዘ እንጂ ያኔ እኮ ግቢው በሙሉ በሴ ህዝቡ ሁሉ እኮ አንተን መሆን ነበር የሚመኘው በቃ በሴ እኔን ራሱ ሲያገኝ የበሴ ጓደኛ በቃ እንዴ ስለማን የምታወራው አንተ ስለራስህ ነው እኔ የት ነበርኩ እንዴ ስለራስህ ነው የምታወራው ካምፓስ አይደለም ስለራስህ ነው የምታወራው ኦሆ እኔ እንዴት ይሄን እንዴት ልረሳ ይችላል ማይሆን ስዕል እየሰጠህ ነው ግድ የለም ወይ ምኞት ይሆናል በሴ እሺ ቆይ በሴ ምንድነው ዛሬ ጭንቅላት ልክ አይደለም እኮ ምንድነው ልታደርቀኝ ነው እንዴ ጠራኝ ቆይ እሺ ወይ በእንትን በፍቅር ተጨነቀ እና በሱስ አልተጨማደድኩም ነው የምትለኝ ተረተው ትንሽ አስብ እንዴ ንተዛዘን እንጂ እሺ ወይ ትምርቱ ከብዶኝ ተጨንቀ የቤተሰብ ናፍቆት ፖለቲካው ምናምኑ በሐዘን ተቆራምጭ አይደል እንዴ አስብ በደንብ አስታውሱ እንደዛ አይደል እንዴ የኖርኩት ያሳለፍኩት በሴ አልዛይመር ነው ምንድነው የሚባለው ነገር ጀምሩ እኔ ምንም አልሆንኩም አልታመምኩም ታዲያ ሙዲያ ታዛ ምንድነው እያረክ ያለው ምንድነው እየተናገርክ ያለው
كفرش مانس كمرقاتو درس اندانت فتا بلو يتمار عندن بس يكوي عالا استين غري من اينة الدل من اينة تماما تاريخ من اينة تيوت نيالي دي سونديت القصوم ما اسلك استاريكاتا منالي منالي ياتاين بادو اينو كوفيز هنا يوت فيز هنا نورو تاكفي كونو منور سونو ودي فيت يتقمن يال بلو اندو تنيش هايتشجرم بمدينوا خلومي مين من ياتشو عيني هونو بوتاوشلاي جنباتاتشو متو بمتو يتتناككا تكيت بيتوش لشي ياتشاكر بنال اهونونو اجب اجير ركبو لبلت امرجا باسلسة عند 00 يدولو لن No Real Estate يالغن بانهون انشتم مامي هين ديت نشي دادن ديت نو بابولي جيفتس مكت بك دورو كيكنا بنا لكي لاتشو هالو ملكام بقالال السيني لجي بارك زاريون بولي جيفتس دوت كوم بمقبات يوداجو يبيت سبو دستا منجو دنو على شو؟ اندي بس انتو منو؟ منو؟ مطا مفلقونا قريالو الزيبيتنا كلابت انتا انستو اماتشس كونا شو درس سكاي ميبالون نغري يوت زينو يا دستنياو لج قسمو يتسبرو يتقچو يتسبرو زي بيتو بسنتو مكران چگرن ياطاطامو عذابون يزاقو زي بيت هي بيت وساي بيت فطام يقرتا عندي هنا ماسچگراچو نغر الله ايه قطع اني يكوى الساعة الدرس ولا الكلم اي بزوك زيال اسدم اكو بزوك زيال اسدم مصحف يصعف كنو باني هيوت تاريك زوريا ميات انتن مصحف داوز سيالة مصحف يصعف كنو بز هيوت زوريا لمن اندي لمن امبابي كاني هيوت اندي ماربت نوا كانت هيوت كانت اندي اوهو جمعنا هنا الدبابة يموت أطرونه دي ينعمس مكوم الناس أطواي كرم سلا جمعنا أقارلم سلا سرايكونه وانا هو جمعنا هن وش من نردا فتام ترو فتام أنا سجن هلو ده ريسيرش نجار يسرعونه قبات دي هون اللي مسافي نانانت فتام سلاني بزوم الرجاي نورات شو هلنا استي እንዴው ስለኔ የሚሰማችሁን ዚህ እናንተ ጋር በነበርኩበት ጊዜ እስቲ ጋሽ ምን ይሰማውታ ስለኔ ሲያስቡ ምንድነው የሚሰማውት እዲ አስንቱ ሲባል ይቆሰቁሰኛል ካባጭ ጓሬ በገላይ ላይ እንዳሄድ ቢጥ ነው በጣም ነው የሚቆሰቁሰኝ አይ አባጭ ጓሬ አይስ አባጭ ጓሬ ይቆሰቁሰኛል منالكو باچ گواری الا ايه من تسنوت سست ياوك اسي نو ايه صفه موطو مدبلين اسي نو چرشه موطو اشي لا لمن لمن دنو اندي ميسماوت لمن دنو اي يلا اي لا لسلسنه اي كلجنا تجمرو چكر يال ترسه مونو استاوك با يستاوكال نا قفتن ادل ጋሽ ደና መተው መተው አሁን አባጭ ጓሬ እንደ አባጭ ጓሬ ተኮሰኩሰኛል ሲሉኛል ነበር እንዴ ማስሜቱ ነው ያልኩ አንተ ማምን ተኮሰኩሳለ ለራስ ሲጨብጡ ግጅት ሙክት ሙክት ሙክ ነው ይሄ ከብፈተ ደሙ ድምቡሽ ብቻል ፍት ነበር ነበር ምን ተኮሰኩሳለ አንተ አሁን ማዘለ ለትልቅ ሰው ድምቡሽሽ ይባላል ይሄን ሙሉ ቀን እኮ ነው የሚያቀው እሱ ሲመጣ የለም እንዴ ሙሉ ቀን እኔ አቃለሁ እኔ ነግራለሁ ህፃንም ሆነ ትልቅ ሰው ድምቡሽሽ ካለ ድምቡሽሽ አለ ነው የገረጣ ከሆነ የገረጣ ነው አንተ ደግሞ ድምቡሽሽ አለ አላገኙኝም ጋሺ እሺ ቆይ እሺ እዚህ ቤት ስኖር አላፈሩብኝም ምበላው አጥቼ ምላስ የሚቀመስ አጥቼ በሬን ዘግቼ ቁርመጥስል ምለብሰው አጥቼ አላዘኑብኝም አንገቶን አልደፉ በኔ ምን ነው እንደዛ በሆነ ሊኖር አንተ ሰሞን ከልጄ ጋር መሳሳቅ ስትጀምር
كيبت لابار مكات في اللي جنبها صوت عبز على النلل صوت بيتها تسقبها صوت اللي مات تربش على النلل صوت قالك سلامة يصونا عند ثلاثة الناس قبتها بيته زوب لها قبها إيش السيهون لمن دنو هيروتين بمقباتي هل قزي ميت ألوين لمن دنو بچگر بمكارا يتكبب كسولهم قارلا أنا يبيت أسوون درجة سلام مال متنارا لدقاشي أنا لم تشجر أي تعتقم تشجر على أي ولد دمو لفس فس دم كوش أنا قل جل للفس فس حصل في مستين مكوش نعم أبدي دولا زهرين قانا هو مني إيش ما زر رصوص من يلوني أنا إيه ننزف عليه مثل لو نجار تاو نومل أو أنت يا قصلا سو عندن أنت من هو نوال عند ميرا باسوي لهم هيل تمام من كوبات بيتي هيل عندي أنا تفاطوي نينو أنا كلي جنة تيجي مرو ما كرين راسي دارين بس في نورو ما ننمال إلا ما متم نبر بسيه هيروتي دنا مشو تكبروا هلا ولش سراي زشال دي بسيه بس سنان دي اقومين تاكشي نغير الله من فلقنا ريسيرش يسراو كولو سلا راسي هيوت تاريخ لمصاف غبات ياسفلغني بتناتي تدغفه صوف نو متصفو تاديس لايتوبيا سنه صوفي بكلين استواصو ما بركت عالبين بيي دفا قنا يالكو نو ترو نو ترو نو برتا جنين توين انين توين አንቺን ተቼ ከማ ጋር ሰራዋለሁ ከማ መረጃ አገኛለሁ ስለኔ ሲስራ ይጃሉ አልኩ አይደል እንዴ ቆም አርጋ ቆም አርግና አንድ ግዜ እንደ ባለቤት እኔን እንዴት እንደምታይኝ ለኔ ያለሽን አክብሮትና አልችልም አልኩ በሲ አህ ምንድነው አልችልም ስራ ይጃሉ አልኩ አ ይሩት ደግሞ እንደው ስራ ብርቅ ነው እንዴ እስከዛ ልጆቹን አስተት ልጆች ሄኖክ በስዬ እንዴ ከናት ላይ ናቸው አትረብሻቸው የነሱም ግባት ያስፈልገኛል እንዳባት እኔን እንዴት እንደሚያዩኝ ማካተት አለብኛ ታዲያ ከጥና ምንድነው ጥናት ይመለሳል አንተ ሄኖክ ሄኖክ እንዴ አቤት አትሉም እንዴ አሁን ስላችሁ ነው እንዴ አቤት የምትሉት ስማችሁ ሲጠራ አቤት አትሉም እንዴ ናችሁ ሰላም ዋላችሁ ልጆች እስቲ ቁጭ በሉ ቁጭ በሉ ቁጭ በሉ እንዳባት እንዴት እንደም መታዩን አንድ አንድ ጥያቄዎች አሉኝ እስቲ ከማል ጀምር እስቲ በስንቱ ሲባል ምንድነው በአብሯቹ ቀድሞ የሚመጣው እስቲ ሄን እስቲ አንተ አንተ ነው እየወራው አይደል ወዴ ነው መታየው ምንድነው የሚሰማህ በስንቱ ሲባል ምንድነው በአምሮ ቀድሞ የሚመጣው ምንድነው የሚሰማ በስንቱስም ነው እንዴ ሃሃሃ ምን አስተማሪ ድምጽ ነው የሚሰማው በቃ በስንቱ ሲባል ያስተማሪ ድምጽ ብቻ ነው የሚመጣበት ማን ነው እንዴ ሳቀው አማርኛ አስተማሪ እቤት የምስጋና ስም እንኳን እንደሆነ አያውቅም ቆይ ግን በቃ ይሄው ብቻ ነው በአምሮ የሚመጣው በስንቱ ሲባል እንዴት ተቸግሬ እንደማሳድጋችሁ እንዴት እንደምንከባከባችሁ እንዴት አራያ ሆኜ እንደማሳድጋችሁ ትዝ አይላችሁ በቃ ይሄ ነው ይሄ ነው ለአባታችሁ ያላችሁ ውለታ የኔ አንቺስ እንዴው ነው መታስቢው አንቺ ቆይ ለምን ነው የኛን አስተያየት የፈለከው ጎሽ ነኝ ቀመም እንደሱ ንገሪልኝ ባንቺ ወጥቶ እኮ ነው ልጆቹ ማይታዘዙት ይሄን ያህል የሚያስፈልገ ከሆነ ጊዜ ስጠንና አስበንበት እንነግርሃለን ኦኬ ግዜ ልስጣችሁ አዎ አዎ በጣም ጥሩ 5 ደቂቃ ሰጥቻችኋለሁ የቤት ስራችንስ የት ሄዳለህ ሱ አንተ የት ሄዳለህ እኔ መጻፍን ትቼ የት ሄዳለሁ ምን እየጻፍክ ነው እንዴ መክሮር ይችላል ፈተና መሰለህ እንዴ ምን እየጻፍክ ነው ትልቅ
ነው ትልቅ? አዎ አባ ከነግሩ ማባ ትልቅ ነው። ከነሚላት ማባ ትልቅ ነው። ደሞ የሚያወጣ አባ ትንሽ። ማን ስለቁም ተጠየቀ? አባ ፈለጋችሁትን ነገር ጻፉን ያለው። እውነት? እናሲስ እናሲስ አባ አባዬ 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 ጎሽ ጻፋችሁ መጣችሁ? ከማን ጀምር? እህ ጻፋችሁ? እኔ አልጻፍኩ። አንተም በብጀ ቆይ ግዴለም ሂድ። እኔ እንኳን ብዙ አልጻፍኩም። አይሽ ስለኔ ብዙ ሚለው ነገር ነበረው ግን ጊዜ ገደበው። አንብበልኝ አንብብ አንብብ ግዴለም አንብብ። እሺ መስገነሉ ትልቅ ኦኬ ትልቅ እኮ ግፋ ቀጥል። ትልቅ ግዴለም ቀጥል እየሰማሁ እኮ ነው። አለቀ አለቀ። ይሄን ጽፈህ ነው ካላነበብኩ የምትለው? በስዬ ትልቅ ምን እንዴ እንዴ በቃ ተዋቸው አታስጨንቃቸው እንዴ ግቡና ልጆች ጥናታችሁን ቀጥሉ። አይደ እንጂ ተመረውም የትም አይደርሱ። የመጽሐፍ ተሰጦ ስላለ ብቻ አጽፍ። የምትነግረው ታሪክ ያስፈልጋል። አንዳንዴ የሚጻፍ ታሪክም ላይኖር ይችላል። ግን ይሄን መጽሐፍ ለመጽሐፍ ባደረኩት ምርምር ህይወቴን በተሳሳተ መንገድ እንደተረዳሁት ነው የገባኝ። በስንቱ የመስጋና ስም ሆኖ አልገረመም? በስንቱ በስንቱ ልደሰት። አባቴ በጣም የሚገርም ሰው ነው። የራሱን ቅጣው ሳይስተካከል እኔን በስንቱ ልደሰት ብሎ ማለቱ ሳላመሰግነው አላልፍ። ማን ነው? ማን ነው? እንዴ? ሙሌ ምን ነው በለሊት በሰላም ነው? ምንም ሰላም የለም። ብን ብዬ ስጠፋላችሁ ትገላገሉኛል። እንዴ? ምን ሆነ ነው? ናስቲ ቁጭ በል። እባክህ በስዬ። እኔ ምድር ብሎኛል። እኔ ሰሞኑን ያሳለፍኩትን ብታይ። አንተ ምን ሆነ ነው ግን? ገና ከልጅነት ጀምሮ የተረሳ ሰው ነኝ። ማንም እኔን በቁም ነገር አያየኝ። ማንም ስለኔ አይጨነቅም። ቤተሰቦች ያፍሩብኛል። ሙሉ ጠልታኛለች። ስንት ነገር ችዬ ነው ያለሁት። እንዴ በልጅነት ምን ሆነ መሰለ እና እንደዚህ ሜዳ ላይ ነው እንደዚህ ተደርድረን ተኝተን ከዛ ሁሉ ሰው ነጥላ አህያ እኔ ላይ ቆመች ረግጣኛለች። አንዴ ደግሞ ምን ሆነ መሰለህ ክፍል ውስጥ ነው አስተማሪው ገባና እንግዲህ ክፍል ውስጥ ካሉት ተማሪዎች በሙሉ እኔን ለጥሎ አንተኛዋል እሰሎ ሸምበቆ ዋለ ክፍል ውስጥ ያሉት ተማሪዎች በሙሉ አበለው ሳቁ። አው ምንድነው ሏሉ? ሸምበቆ ማለት የትም የሚበቅል የማይጠቅም ማለት ነው። ያኔ መብረቅ ከመታኝ በኋላ እንዴ መብረቅም መጥቷል። አልነገርኩም? አልነገርከኝም? እሱን እንኳን ይቅር ባልነግርህ ይቅርብ። አይ ፋቶንም እሱን ሰምተህ ፋቶንም ይቅርብ። እሺ እንካ ጠጣ። ኧረ ይቅርብኝ። ምን አልጠጣም። ትንሽ ጠጣ። ምን አልጠጣም። ምን አለ ብጠጣ? ምን ያደርግልኛል? ምን ያደርግልኛል? ለምን እጠጣለሁ? ተው እኔ እጠጣዋለሁ። ሻምፖ ለከፍኩታ። ወይ ሙሌ ነበርኩ እኮ ነበርኩ። እሱም ቢሆን ያሳዝናል። ያሳዝናል ሙሌ። እንዲሁ ምኑ ነው የቻልከው? ቶኝ
እንግዲህ በስ ያንተ ነው ያለኝ እህ ለሰለሰማኝ አመሰግናለሁ አቤት የሰው ልጅ ባክ አቤት የሰው ልጅ አበሳ ስንቱን ይችላል እንዴ ላስቸግር ላንተ ምንም አልቸገረው ነገር አለ አስቸግሪ ሽጥልኝ ታሪክህን ሽጥልኝና እኔ ልጻፍ ይታጋል በሌላ ስንቱ ይሞት ይታጋል እንዴ እንዴ ለምሮ መሞቱ የደሃባት የማናባት የደሃባት ደሞ ከመወለደ ለትሉኝ ነው የደሃባት ስንት ቤትም አብራችሁ ነው የምትጠቀሙት አይ በርደስ ኩልሸኛት ብዬ ነው በውጭ ሀገራት በተለይ በሰሜን አሜሪካ የምትገኙ ውድ የኢቢኤስ ቴሌቪዥን ተከታታዮች በተመልካቾች ዘንድ እጅግ ተወዳጅ ሆነውን በስንቱ ሲትኮም ድራማን በተዋቁጭ ብለው በቀጥታ ከአገር ቤት እኩል በተመሳሳይ ሰዓት በአፕል ቲቪ በሮኩና በአማዞን ፋየር ቲቪ ዘና ያሉ መከታተል ይችላሉ ኢቢኤስ በገዛ ፈቃዴ ለቅቄ ነው ለቅቄ አይደለም አይደለም ለቅቄ ከስራ ለቅቄ